በሺዎች የሚቆጠሩ ኢትዮጵያውያንና ኤርትራውያን እንዲሁም የኢትዮጵያ ወዳጆች በዋሽንግተን ዲሲ ዋይት ሀውስ በመገኘት አሜሪካ ህወሓት በኢትዮጵያ ላይ የከፈተውን ጦርነት በይፋ ማውገዝ እንዲሁም ድጋፏንም ማቆም እንደሚገባት የሚጠይቅ ታላቅ ሰላማዊ ሰልፍ አድርገዋል። የባይደን አስተዳደር ለሰላም ግድ የሚለው ከሆነ ህጻናትን ለጦርነት እየማገደ ያለውን እንዲሁም ከኢትዮጵያና ኤርትራ አልፎ ለቀጠናው ስጋት የሆነውን ህወሓት መደገፉን አቁሞ በግልጽ አሸባሪነቱን መናገር እንዳለበት መልእክታቸውን አስተላልፈዋል። No more TPLF, no more to its child soldiers, no more terror on Amharas and Afars. ህወሓትን መደገፍ ይብቃ። ህጻናትን ለጦርነት ማሰለፍ ይብቃ። በአማራና በአፋር ክልሎች የሚደረጉ ወረራዎች መቆም አለባቸው። በኢትዮጵያ በኤርትራና ሶማሊያ ላይ የሚጣሉ ማዕቀቦች መቆም አለባቸው። አሜሪካ በአፍሪካ ሀገራት በውስጥ ጉዳይ ላይ ጣልቃ መግባት ማቆም አለባት። Human waves, child soldiers. የሰው ማዕበል በመጠቀምና ህጻናትን ለጦርነት በማሰለፍ የአማራና አፋር ክልሎችን ለመውረር ህወሓት ሙከራ እያደረገ ነው። አሜሪካና የአውሮፓ ህብረት በተሳሳተ መረጃ ተመስርተው የሚወስዱትን እርምጃ ቆም ብለው ማጤን አለባቸው። ህወሓት ለ27 ዓመታት ጭቆናና በደል ሲያደርስ ቆይቷል። ባይደን አድሚኒስትሬሽን ልጆችን ህጻናት ልጆችን እድሜያቸው ያልበቃ ልጆችን ወደ ጦርነት ማምጣት ትክክል እንዳልሆነ በጄኔቫ ኮንቬንሽን መሰረት ጭራሽ ወንጀል እንደሆነ ያንን ደግሞ የጦር ወንጀል እየፈጸመ ያለው ቲፒኤልኤፍ ስለሆነ ማንኛውንም የሚያደርጉትን ድጋፎች እንዲያቆምና ከኢትዮጵያ መንግስት ጋር አብሮ ቆሞ የሚደረገውን አስፈላጊ ድጋፍ አድርጎ በተለይ ደግሞ ያጠፋ ብዙ ጥፋቶች አሉ። ትምህርት ቤቶች፣ ሆስፒታሎች፣ መንገዶች ፈራርሰዋል። ለነዛን ነገር የሚሰራበትን ቲፒኤልኤፍ ነው ያንን በሙሉ ያጠፋው። ያንን የሚሰራበትን መደገፍ አለበት ለማለት ነው። ሲኤንኤንን ጨምሮ አንዳንድ የምዕራባውያን ሚዲያዎች በሐሰተኛ ትርክት ላይ የተመሰረተ ዘገባቸውን አቁመው ሚዛናዊ በመሆን ለእውነት እንዲቆሙም ጠይቀዋል። You know, they take, when there is a press release by the TPLF, they take it at face value and they totally believe it. It's reported as a fact. የምዕራባውያን ሚዲያዎች ህወሓት መግለጫ ሲሰጥ ትክክል እንደሆነ ይቀበላሉ። ነገር ግን በተቃራኒው ያለውን እውነት አይዘግቡም። እውነታውን ይፋ ያደርጉም። ጦርነቱ እንዴት እንደተጀመረ እንኳ መዘገብ አይፈልጉም። አሁን ላይ ኢትዮጵያ ዴሞክራሲያዊ አመራር ቢኖራትም ሚዲያዎች እውነታውን አይቀበሉም። እኛም ያለውን እውነታ ለማሳወቅ ነው እዚህ የተገኘ ነው። ሰልፈኞቹ በትዊተርና በኢሜይል እንዲሁም ለተወካዮቻቸው ትክክለኛውን የኢትዮጵያና የኤርትራ ገጽታ በማሳወቅ ድምጻቸውን ማሰማት እንደሚቀጥሉም ተናግረዋል። በመጪው የአሜሪካ ምርጫም ትውልደ ኢትዮጵያውያንና ኤርትራውያን በመቀናጀት ለሁለቱ ሀገራት ጥቅም ብቻ የሚቆሙ የኮንግረስና ሴኔት አባላትን ብቻ በመምረጥ እንዲሳተፉም ጥሪያቸውን አስተላልፈዋል። አሁን ደግሞ እዚህ ሀገር እንደምታውቁት እንግዲህ ምርጫ እየተጋረበ ነው። ሁለት ወር ነው የቀረው። ምርጫችንን እንግዲህ ድምጻችንን የምንሰጠው አሜሪካን፣ ኢትዮጵያን አሜሪካን፣ ኤሪትሪያን አሜሪካን፣ ሶማሊያን አሜሪካን በሙሉ ቮታችንን የምንሰጠው ድምጻችንን ለሚሰማ ነው። በተሳሳተ ኢንፎርሜሽን ላይ ውሳኔ ወሰነ፣ ድምጻችንን አንሰጥም እያለ ነው። ያንን ለማጠናከር ነው እንግዲህ ትክክለኛውን ሜሴጅ ለማድረስ ነው። ትክክለኛውን ኢንፎርሜሽን አሳውቀን እዚህ ሀገር ኢሜይልም መላክ ይቻላል፣ ስልክ መደወልም ይቻላል። ለኮንግረስማንም ሆነ ለማንኛቸውም ደውለን አሳውቀን እውነተኛ አቋማቸውን አይተን ቮታችንን እንድናስተካክል ይረዳናል። ይሄ ሀሳባቸውን የማይቀይሩ ከሆነ ላስት ይር ሰሜን ኖርዘርን ቨርጂኒያ ላይ ያደረግነውን ያውቃሉ። አሁንም ድምፁን አሰባብረን እነዚህን ሰዎች በድምፃችን እንገፋቸዋለን፣ እንታገላቸዋለን። ንጋት በቃና ዋሽንግተን ዲሲ።